ጤና ይስጥልን ክቡራን ተመልካቾቻችን እንደምንላችኋል 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው ያራፍ ማዘን ዜናችን ጀምሯል አብራችሁ እንድትቆዩ ባክብሮት እንጋብዛለን ቀዳሚ የምናደርገው አርዕስተ ዜናው ግብርን በታማኝነት መክፈል የኢትዮጵያን ብልጽግና በራስ አቅም ለማረጋገጥ መሰረት ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ በጥቅምት ወራት የሚካሄዱ ሀገራዊ ኮንፈረንሶች ሀገራዊ ገጽታን ለመገንባትና የቱሪስቱን ፍሰት ለመጨመር እድል ይፈጥራሉ ሲል የመንግስት ኮሙኒኬሽን አገልግሎት አስታውቋል። የሀገር መከላከያ ሰራዊት የህዝብን ደህንነት የሚያውቁ ቡድኖችን ተልዕኮ በማክሸፍ በአጭር ጊዜ የተሟላ ሰላምን ለማስፈን እየሰራ መሆኑን ገለጸ። ከውጭ ኢራን ለሚጠበቀው የእስራኤል ጥቃት ራሷን እያዘጋጀች መሆኑን አስታወቀች የሚለውን ይዘናል። ከዜናዎቹ ጋር አሸናፊ እንዳላ ብራችሁ ቆይ ታደርጋለሁ ክቡራን ተመልካቾቻችን በዛሬው የአራት ማዘን የዜና አወጃችን የተለያዩ ጉዳዮችን እንመለከታለን። ለዚህ ደግሞ ተጨማሪ ማብራሪያዎችን የሚሰጡን እንግዶችና ሪፖርተሮቻችንም አሉ። ስድስተኛው ዙር የታማኝ ግብር ከፋዮች የምስግናና የእውቅና ሽልማት መርሃ ግብር ተካሂዷል። ይህን ጉዳይ በዛሬው አራት ማዘን እወጃችን እንመለከተዋለን። ለዚህ ደግሞ ተጨማሪ ማብራሪያ ሊሰጡን የገቢዎች ሚኒስትር አይናለም ንጉሴ እዚህ ስቱዲዮ ናቸው። እንዲሁም ደግሞ ወደ ሀረሪ እንሻገርና በሀረር ክልል የሰላም ግንባታ ስራ ውጤታማ እንዲሆን ህብረተሰቡን በማሳተፍ እየተሰራ ስለመሆኑ ተገልጿል። ከዚህ ጉዳይ ጋር በተያያዘ ደግሞ ተጨማሪ ማብራሪያ ሰጡን በሀረሪ ክልል የሰላምና ጸጥታ አስተዳደር ቢሮ ኃላፊ ቶፊቅ መሐመድ ሀረር ከሚገኘው ኢቢሲ ስቱዲዮ ናቸው። ወደ በኋላ ሁሉንም የምናገኛቸው ይሆናል። የሚቀላቀሉን ሪፖርተሮቻችንም ይኖራሉ። አብራችሁ እንድትቆዩ በአክብሮት ነው የምንጋብዘው። ክቡራን ተመልካቾቻችን ወደ ቀዳሚው ዜና አልፋለሁ። ጠቅላይ ሚኒስትር አብይ አህመድ ከእንግሊዝ የአፍሪካ ጉዳዮች ሚኒስትር ሎርድ ኮሊንሰን ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ ተወያዩ። ጠቅላይ ሚኒስትሩ ይህን አስመልክቶ በማህበራዊ ትስስር ገጻቸው ዛሬ የእንግሊዙን የአፍሪካ ሚኒስትር የሃይበሪው ሎርድ ኮሊንሰን አግኝቼ በሁለትዮሽና ቀጠናዊ ጉዳዮች ላይ ሰፋ ያለ ውይይት አድርጌያለሁ ብለዋል። ታማኞች እንዲበዙ አርያ በመሆን ላለፉት ጥቂት ዓመታት ሳታቋርጡ በብዙ የታመናችሁ ሰዎች ኢትዮጵያ እና ለጊዜው ያለው መንግስቷ በእጅጉ የሚያከብራችሁ መሆኑን አስቀድሜ መግለጽ እፈልጋለሁ። ታማኝነት ለራስ ነው፣ ግብር መክፈል ግን ግዴታ ነው። የኢትዮጵያ ብልጽግና የኢትዮጵያ ሀገር መሆን እና መቀጠል ሊረጋገጥ የሚችለው በኢትዮጵያን ብቻ። እናንተ ግብር ከፋዮች በብዙ ሀገራት እንደምታውቁት ጨክነው ያደጉ የተቀየሩ ሀገራት የቃል ኪዳን ቀለበታቸውን ጭምር ሰጥተው ጨፍልቀው የለሙት። ስራን ለእናንተ መናገር አይገባም። ታውቁታላችሁ። ሰርታችሁ ውጤት ያመጣችሁ ሰዎች ናችሁ። ነገር ግን አንድ አዲስ ልምምድ አለ። ታዋቂ ሰራተኛ ሀብታም መሆን ግለሰቦች ያንሳቸውና ታዋቂ ሀብታምና ታዋቂ አክቲቪስት መሆን ይፈልጋሉ። ባለስልጣን መሆን ያንሳቸውና ባለስልጣንና አክቲቪስት መሆን ይፈልጋሉ። ይሄ ለኢትዮጵያ አይበጅም። ለኢትዮጵያ የሚበጀው መስራት ነው። ጠዋትም መስራት፣ ቀንም መስራት፣ ማታም መስራት በሚጨበጥ ውጤት በሚታይ በሚዳሰስ በተግባራዊ ሂደት ብቻ ነው ኢትዮጵያን የምናስቀጥላት ከፍ የምናረጋት። ከዚያ ውጭ ባለው በቲፎዞ በግርግር በለመድነው አፕሮች ብንሄድ ከአንደኛው ድራማ ወደ ሌላ ድራማ እንሸጋገራለን እንጂ ለኢትዮጵያ ብልጽግና አናረጋግጥም። ብልጽግና የመጣው በስራ ብቻ። ብር ሰብሳቢ ተቋማት ለውጥ አለ። አሁንም ይቀረን በርካታ ነገር ስላለ እሱ እንድናርም ኦቶሜት እንድናደርግ ሌብነት እንድንቀንስ
ሌቦች በውስጣችን ተሰክስገው የምንሰራውን ስራ እንዳያጠለሹ ተቋሙን በከፍተኛ ደረጃ ማሻሻል ቀሪ አስተያየት መሆን እንድንገነዘብ በሚቀጥለው አመት በዚህ አዳራሽ ደግመን የምንገናኘው ገቢያችን 1 ትሪሊየን ከደረሰ ብቻ ነው። አመሰግናለሁ። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። ክቡራን ተመልካቾቻችን፣ ስድስተኛው ዙር የታማኝ ግብር ከፋዮች የምስጋናና የእውቅና ሽልማት መርሃ ግብር ትናንትና ምሽት ተካሂዷል። ይህን የተመለከተ መረጃ ልንመለከት ነው። እዚህ ስቱዲዮችን የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ አሉ። ወይዘሮ አይናለም ለጊዜዎት ከልብ ነው የምናመሰግነው። እኔም በጣም አመሰግናለሁ ስለጋበዛችሁ። እንግዲህ ትናንትና ነበረ መርሃ ግብሩ የተካሄደው። እዛ ላይ ያተኮሩ መጠነኛ ዜናዎች አሉ። እነሱ እንከታተልና ከእርስዎ ጋር ቆይታ እናደርጋለን። ጠቅላይ ሚኒስትር አብይ አህመድ ግብርን በታማኝነት መክፈል የኢትዮጵያን ብልጽግና በራስ አቅም ለማረጋገጥ መሰረት መሆኑን ተናገሩ። ስድስተኛ ዙር የታማኝ ግብር ከፋዮች የምስጋናና የእውቅና ሽልማት መርሃ ግብር ተካሂዷል። ተስፋዬ ለሜሳ ተጨማሪ አለው። ግብር ለሀገር ክብር ከ2011 ጀምሮ ሲካሄድ የቆየ የግብር ከፋዮች የእውቅናና ሽልማት መርሃ ግብር ነው። ስድስተኛው ዙር መርሃ ግብር ለ550 ታማኝ ግብር ከፋዮች እውቅናና ሽልማት በመስጠት ትናንት ምሽት ተካሂዷል። ተሸላሚ ከሆኑ 550 ታማኝ ግብር ከፋዮች መካከል 20 ግብር ከፋዮች ባለፉት 4 ዓመታት ውስጥ በፕላቲኒየም ደረጃ በመቆየታቸው ልዩ ተሸላሚ ሆነዋል። ጠቅላይ ሚኒስትር አብይ አህመድ ግብርን በታማኝነት መክፈል የኢትዮጵያን ብልጽግና በራስ አቅም ለማረጋገጥ መሰረት መሆኑን ተናግረዋል። ታማኝነት ለራስ ነው፣ ግብር መክፈል ግን ግዴታ ነው። የኢትዮጵያ ብልጽግና የኢትዮጵያ ሀገር መሆን እና መቀጠል ሊረጋገጥ የሚችለው በኢትዮጵያውያን ብቻ ነው። ከሌሎች በምናገኘው እርዳታ፣ ከሌሎች በምናገኘው ድጋፍ አፍሪካ ወይም ኢትዮጵያ የሚቀየሩ ቢሆን ላለፉት 100 ዓመታት እንቀየር ነበር። ዘ ሆል ዲዛይኑ በቀጣይነት ለማኝ እንድንሆን እንጂ እንድንቀየር የሚያግዝ አይደለም። መቀየር ከፈለግን መወሰን ያለብን እኛ ነን። እናንተ ግብር ከፋዮች በብዙ ሀገራት እንደምታውቁት ጨክነው ያደጉ የተቀየሩ ሀገራት የቃል ኪዳን ቀለበታቸውን ጭምር ሰጥተው ጨፍልቀውን የለሙት እኛ ካተረፍነው ከሰራነው አብዝተን በመስጠት ለሀገር ልማት ብናውል ልጆቻችን የማትለምን ሀገር ስለሚወርሱ ተግባሮቻችሁ ለእናንተ ብቻ ሳይሆን ለሚቀጥለው ትውልድም በእጅጉ ወሳኝ የሆነ ለኢትዮጵያ መሰረት የሚጥል ሰርታችሁ ሀብት አፍርታችሁ መልሳችሁ ኢትዮጵያን እየገነባችሁ ስለሆነ ከፍተኛ ክብር ሊሰማችሁ ይገባል። መንግስት ለታማኝ ግብር ከፋዮች ይታመናል ያሉት ጠቅላይ ሚኒስትር አብይ አህመድ የተጀመረው በራስ አቅም ሀገርን የመቀየር ጥረት ለትውልድ ለማሸጋገር ጠንክሮ መስራት እንደሚገባም አመላክተዋል። የኢትዮጵያ መንግስት በታመናችሁለት ልክ ይታመንላችኋል። ታምናችሁ ግብር ከፍላችኋል። እኛም ታምነን በብዙ ፈተና ህዳሴን ከሞላ ጎደል አጠናቀናል። ያጠናቀቅነው በእርዳታ አይደለም፣ በእናንተ ግብር ነው። ህዳሴን መስራት የቻለ ታማኝ ግብር ከፋይ ያለው ሀገር አንድ ሳይሆን 10 ይሰራል። ይህ የጀመርነው በራስ ሀገርን የመቀየር ለትውልድ መሰረት የመጣል ጉዳይ ከህዳሴ አልፎ በከተማችን መታየት ጀምሯል። በከተማ የምንሰራው ስራ በቂ ስላልሆነ በቅርቡ መንግስት ከከተማ ኮሪደር ወደ ገጠር ኮሪደር አዲስ ኢኒሼቲቭ ጀምሯል። የዚህ ኢኒሼቲቭ ዋነኛ ዓላማ በሃውስሆልድ ሌቭል አርሶ አደሩ ህይወቱን ካልቀየረ፣ የአኗኗር ዘዬው ካልተቀየረ በስተቀር በሀገር ደረጃ የምናስበውን ብልጽግና አናረጋግጥም። ልማት የማይለምን ሀገር የማይለምን ቤተሰብ መፍጠር የሚቻለው በቤተሰብ ደረጃ ምን አይነት ቀለም መቀባት እንዳለበት፣ በጓሮ ምን አይነት አትክልት መትከል እንዳለበት፣ ስንት ዶሮ ስንት የሚታለብ ላም እንዳለው ሁሉ ኢንተርቪን ማድረግ ያስፈልጋል። በሰለጠነው ዓለም ይሄ ነውር ነው። በሰው ቤት የአኗኗር ዘዬ
መንግስታት ጣልቃ መግባት የለባቸው እንደኛ ባሉ ባላደጉ ሀገራት ግን መንግስታት ድርብ ኃላፊነት ስላለባቸው በሃውስ ሆል ሌቭል ጣልቃ የገቡ የህንጻዎቻችሁ ቀለም መመሳሰል አለበት በረንዳችሁ መጽዳት አለበት ብለው ኢንተርቪን ካላደረጉ በቀር ያማረ የተዋበ ሀገር መስራትም ማስረከብም አንችልም። ከዚህ አንጻር በቀጥተኛው መንገድ ብቻ ግብር ምንሰበስብ ከሆነ ነው በእኛ በኩል ያለውን እኛ እየሰራን ነው በእናንተ በኩል ያለውን እናንተ ስሰሩና ሲደመር የኢትዮጵያ ግብር ከፍ ይላል የኢትዮጵያ ብልጽግናም ይረጋጋታል። የዚህ ዘመን ትውልድ ጠንክሮ መስራትን ታማኝነትና ለሀገር መክፈልን ከዘንድሮ ተሸላሚዎች መማር እንደሚገባቸው ጠቅላይ ሚኒስትሩ አሳስበዋል። በብዙዎቹ ታማኝ ግብር ከፋይ ኩባንያዎች እዚሁኝ የምታዘበው ነገር አባቶች ለልጆች እያስተላለፉ ይመስላል። በርካታው ተሸላሚ እንዳያችሁት ወጣት ነው። ይሄ ለልጅ የማስረከቡ ሂደት ኩባንያን ብቻ ሳይሆን ጠንክሮ መስራትን ታማኝነትን ለሀገር መክፈልን አባቶች በብዙ ችግር የሰሩትን ኩባንያ ለሚቀጥለው ትውልድ ማሸጋገርን አሁን ያለው ትውልድ መማርና መስራት አለበት። በ2016 በጀት ዓመት 512 ቢሊዮን ብር ገቢ ከግብር ተሰብስቧል። ተገቢውን ግብር በወቅቱና በታማኝነት በመክፈላቸው ዕቅና የተሰጣቸው ድርጅቶችም ግብር ሀገራዊ ነጻነትን እንዲሁም ሁለንተናዊ እድገትን የሚያረጋግጥ ስርዓት በመሆኑ ግብር መክፈል ሊጠናከር እንደሚገባ ተናግረዋል። ኮሰን ብርሃኑ አስተያየቶቹን አዘጋጅቷቸዋል። እንደሚታወቀው የፕላቲኒየም ተሸላሚ ንብ ኢንተርናሽናል ባንክ ሌላው ደግሞ በአራት ተከታታይ ዓመታት ከፕላቲኒየም ሳንወጣ ታማኝ ግብር ከፋይ መሆናችን የተሸለመ ሽልማት ነው። እንደሚታወቀው ከዓመት ዓመት እንደሚታየው የተሸላሚ ቁጥር እየጨመረ ነው። ይህ ማለት ምንድን ነው? አብዛኛው የንግዱ ማህበረሰብ ወደ ትክክለኛ መስመር እየገባ መጣ ቁጥር ያ ሽልማቱ የራሱን አስተዋጽኦ አለው ብሎ ያስባል። አንድም እሱ ነው። ሁለተኛ ደግሞ አሰራሮቹ በዘመነ ቁጥር ያም የራሱ ግብር ከፋዩ በቀላሉ ግብሩን መክፈል ያገዘዋል። በተከታታይ ለአምስት ጊዜ በድጋሚ ዳይመንድ እንትን ሽልማት ስለተሰጠኝ ከፍተኛ ደስታ ተሰምቶኛል። ለእኔም ብቻ ሳይሆን ለድርጅቴ በአጠቃላይ ሰራተኞችን ጭምር። አንደኛ ተግቶ በመስራት እና ሕግና ደንቡን አክብሮ በጊዜው የሚፈለግበትን ታክስ በመክፈል በስራችን ላይ ደግሞ በየጊዜው እየተጋን ስራውን እየጨመርን ድርጅቱን ከፍ በማድረግ ለመንግስትም የሚከፈለውን ገቢ በማሳደግ ነው ለዚህ ደረጃ በቃ ነው። እኛ የውጭ ኢንቨስተሮች ከኢትዮጵያ መንግስትና ሰራተኞች ጋር ነው የምንሰራው። በጣም የምናምንበትና ሌላውም ተግባራዊ እንዲያደርግ የምንፈልገው በእኛ ደረጃ ያሉ ድርጅቶች ሁሉም ግብርን በወቅቱና በታማኝነት ሊከፍሉ ይገባል የሚለውን ነው። ይህ ለሁላችን የጋራ እድገት ወሳኝ መሆኑን ማመን ያስፈልጋል። ምክንያቱም የኢትዮጵያ የሚሆኑ የህዝቦቿ እንዲሁም ኢንቨስት የሚያደርገው አካልን ተጠቃሚነት የሚረጋገጥበት አንዱ መንገድ ነው። እውቅናው ይህን በእጅጉ የሚያበረታታ ነው። ግብር በአግባቡ ካልከፈልን የሀገራችንን የብልጽግናና የልማት ጎዳና መደገፍና ከዛ ደግሞ መልሰን የምናገኛቸውን አገልግሎቶች ተጠቃሚ መሆን እንደማንችል ጠንቅቀን እናውቃለን እና ለሀገራችን ልማት ሊውል የሚገባውን ለማህበራዊ፣ ለኢኮኖሚያዊ እና ለቴክኖሎጂያዊ ግብዓቶች መዋል ያለበትን የእኛን ሀገራዊ ድርሻ ከመወጣት አኳያ ጠንቅቀን ነው የምንጓዘውና እኛ ምን ከፍለውን ብቻ ሳይሆን ከእኛ ጋር የንግድ ግንኙነት ያላቸው ተቋማትና ግለሰቦችን በእኛ በኩል መሰብሰብ ያለበትን ግብርና ታክስ በአግባቡ ከእነሱ እንሰበስባለንና በዚህ ረገድ በጣም በብርቱ የተፈተነ ስርዓትና ባህል አለን። ያ ነው በተከታታይ በሚዘጋጁ የነዚህ የእውቅና ፕሮግራሞች ላይ ባንካችን ሁሌ ቀዳሚ ከሆኑ ተቋማት ተርታ እንዲሰለፍ ያደረገው። ታማኝነት ለራስ ነው፣ ታማኝነት ለአገር ነው። ስለዚህ ትልቅ ነገር ነው መታመን እና እዚህ ጋር ደግሞ መድረስ ደስ ይላል፣ በጣም ያስደስታል። እንግዲህ አሁን በተከታታይ የወርቅ ተሸላሚ ነን። እንግዲህ እግዚአብሔር ፈቅዶ ደግሞ ወደሚቀጥለው ወደ ፕላቲኒየም ለመግባት ትልቅ ጥረትና ትልቅ ኃላፊነት ነው የሚጠብቀን ብዬ አስባለሁ።
መጀመሪያ ነገር ከሁላችንም ከዜጎች ግብር መክፈል የሰላሜ የድገቴ ኑሮዬ መሰረት ነው ብሎ ማመን ነው የሚያስፈልገው። ያ እምነት እስካለ ድረስ እምናሸሸው ነገር አይኖርም። ግብር ሳንከፍል ያጠራቀምነው ገንዘብ በአንድ ቀን ሊጠፋብን ይችላል። በአግባቡ ግብር ከፈልን ግን ይቀሪው ብዙ አመት ያኖረናል፣ ብዙ ጊዜ እንጠቀምበታለን። ስለዚህ ግብር መክፈል አስፈላጊ ነገር መሆኑን ማወቅ ነው። ግብር የነጻነታችን መሰረት ነው። ግብር ማንከፍል ከሆነ ወደ ልመና ነው የምንሄደው። አማራጭ መንገዱ ለማኝ ሀገር በመንግስት ደረጃ ነጻነት አይኖረውም። በራሱ የሚወስነው ምንም ነገር አይኖረውም። ሌሎች የወሰኑትለትን ነው የሚተገብረው። ያ ደግሞ የድህነት መንገድ ነው። በብዙ ብዙ አመት ቅድም ጠቅላይ ሚኒስትሩም እንደተናገሩት በእርዳታ ኖረናል፣ ግን በእርዳታ አላደግንም። በግብር ግን ማደግ እንችላለን። በራሳችን ገንዘብ ማደግ እንችላለን። ምክንያቱም ልማታችን ራሳችን መወሰን እንችላለን። የቱን አስቀድመን የቱን አስቀርተን መስራት እንዳለብን የምንወስነው ራሳችን ነው እና የግብር መክፈል የሉዓላዊነት መሰረት መሆኑን ማመን ነው የመጀመሪያው ነገር። ይሄን ካረግን ሁሉ ነገር ቀጣይ ነው። ለካስ ግብር መክፈላችን እንደዚህ አይነት ትልቅ እኛንም ሪኮግኒሽን ያሰጠናል ብለን አናምንም ነበረ። ይሄንን እንድናቅ አድርጎናል። ሁለተኛ ደግሞ ይሄ ግብር ተሰብስቦ መልሶ ለትውልዱ ለሀገር ስለሚሆን ለራሳችን እድገት ስለሆነ ያ በጣም በዚህ አጋጣሚ እንድናውቀው ረድቶናል ማለት ነው። እዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ ቀደም ብለን ያስተዋወቅናችሁ የገቢዎች ሚኒስትር አይናለም ንጉሴ እዚህ ስቱዲዮችን ናቸው። ወይዘሮ አይናለም በድጋሚ ከልብ እናመሰግናለን ለጊዜዎት። ይህም በጣም አመሰግናለሁ። እንግዲህ ያው እንደ ሀገር በየአመቱ የሚሰበሰበው የጊዜ የገቢ ግብር እየጨመረ እንደሆነ ይነገራል። በዜናውም ላይ ስንመለከት ነበርና ዋነኛ ምክንያቶቹ ምንድን ናቸው ማለት እንችላለን? እውነት ነው። የኢትዮጵያ ፌዴራል መንግስት ገቢ ከጊዜ ወደ ጊዜ እያደገ መጥቷል። ትንሽ በመረጃ ለማስደገፍ ያክል ባለፉት አመታት በተለይ ከለውጥ ወዲህ ጀምሮ በተደረጉ ሁለንተናዊ ሪፎርሞች የገቢ አፈጻጸማችን ተሻሽሏል ማለት ይቻላል። ለአብነት ለማንሳት ከ2010 በጀት አመት ጋር በንጽጽር ለማንሳት ያክል ለምሳሌ በ2010 በጀት አመት አመቱን በሙሉ የፌዴራል መንግስት ገቢ የነበረው 170 ቢሊዮን ብር ነው። ነገር ግን በተደረጉ ሁለንተናዊ ማሻሻያዎች ቀጥዬ የማነሳቸው የኢትዮጵያ ገቢ በእጅጉ እየተሻሻለ መጥቶ ባለፈው በጀት አመት በ2016 ማለት ነው 512.8 ቢሊዮን ሰብስበናል። ቀደም ባሉት አመታትም በተለይ ከ2014 ወደ 15 የተሸጋገርንበት ጊዜ ወደ 105 ቢሊዮን ብር እድገት ያለው ገቢ ነበር የሰበሰብ ነው። ስለዚህ በተከታታይ ምንም ሳይዛነፍ በብዙ ችግሮችም ውስጥ ባለፍንባቸው ወቅቶች ጭምር የኢትዮጵያ ገቢ እያደገ የመጣበት ሁኔታ ነው ያለው። ለዚህ እድገት እንደ ተቋም አስቻይ ሁኔታዎች ነበሩ ያልናቸው እንግዲህ በሪፎርሙ አንዱ ከታዩ ተቋማት መካከል የገቢ ዘርፉ ነው። ስለዚህ ሪፎርሙን ተከትሎ ለገቢ አፈጻጸማችን አስተዋጽኦ የሚያደርጉ የሕግ ማዕቀፎች እና የአሰራር ስርዓቶች እንደዚሁም ደግሞ የሰው ኃይል አቅም ግንባታ ስራ ላይ ትኩረት አድርገን ሰርተናል። ጎን ለጎን የታክስ አስተዳደሩን ሊያዘምኑ የሚችሉ የቴክኖሎጂ አማራጮችን ዘርግተን ጥሩ አፈጻጸም ላይ ደርሰናል ማለት ነው። ይህንን ስንል በሁለቱም ዘርፎች በሀገር ውስጥ ገቢ ለምሳሌ ፌዴራል ግብር ከፋዮች እኛ ጋር መምጣት ሳያስፈልጋቸው ኦንላይን ታክሳቸውን አሳውቀው መክፈል የሚያስችላቸው የቴክኖሎጂ አማራጭ አለ። የውጭ ቀረጥና ታክስም በምንሰበስብበት ጊዜ እንደዚሁ አስቻይ ይሆን ዘንድ የኢትዮጵያ ከስተም ማኔጅመንት ሲስተም ተዘርግቶ ሰዎች እቃቸው ገና ሀገር ውስጥ ሳይገባም ጭምር ፕሮሰሱን ለማፋጠን እንዲያስችላቸው ኦንላይን ዲክሌር ማድረግ የሚችሉበት፣ ኤክስፖርታቸውንም እንደዚሁ በየተቋሙ መሄድ ሳያስፈልግ በአንድ መስኮት አገልግሎት ፋሲሊቴት የምናደርግበት አማራጭ በዚህ ለውጥ ጊዜ ተተግብሯል ማለት ነው ነው። እነዚህና ሌሎች የክትትል የድጋፍ የግምገማ ስርዓቶቻችንም ለገቢ አፈጻጸማችን እድገት ከፍተኛ አስተዋጽኦ አድርገዋል። እንግዲህ ስለ ገቢ ካነሳሁ አይቀር ኋላም ላይ ልጨምርበት እችላለሁ። በተለይ የዚህኛው ዓመት የመጀመሪያዎቹ ሶስት ወራት አፈጻጸም እጅግ አመርቂ፣ ምናልባትም በቀጣይ ጊዜ ኢትዮጵያ የያዘቻቸውን የልማት ግቦች በአስተማማኝ ሁኔታ ላይ ለመደገፍ የሚያስችል ሆኖ ተገኝተዋል ማለት ነው።
بقطر لمان ساتيا كل كزيك قدم عامت مولو كمن سبا سبوان زارم سنة ودادر بزي همت بسو ستور بيتشا متو سمانيا بيليم برما سب سب چلنا المالت نونا يتوب اغابي كغزي ودغزي يادغة يمت امهنون تجباج انا بغنزب لي قطر يميشلو تيتو چيتا يونا چو يالوت برام كفتن يالو تنونا دوك نالبات ستيتنا انتنا ون مراها قبر انا انسانا بزينت مراها قبر سيكيد يمسلين يالا سدستين يالغزي نونا برغت غبر مكفل ግዴታ ነው ማንኛውም ሰው ግብር የመክፈል ግዴታ አለበት ነገር ግን እንደዚህ አይነት መራ ግብሮችን ደግሞ ማዘጋጀት ታማኝ ግብር ከፋይ ብሎ መሸለም ምን ይያመጣ ያለው ለውጥ አለ ምናልባት በገቢ አሰባሰቡ ላይም የራስ የሆነ አስተዋጽኦ ካለው እሱን እስኪናንሳ እውነት ነው እንግዲህ ይሄ የታማኝ ግብር ከፋዮች ዕውቅናና ሽልማት መራ ግብር በዋናነት አላማው የግብር ከፋዮችን የህግ ተገዥነት ማሻሻል ነው እንግዲህ በዘመናት መካከል ስለ ግብር ዜጎች ያላቸው አመለካከት ገና ያልተስተካከለ ግብር እንደጫና የሚቆጠርበት በአጠቃላይ የታክስ ሞራል ግንባታ ስራችን ብዙ ጥረት የሚጠይቅ ነው ይሄ ልምድ ደግሞ ኢትዮጵያ የጀመረችው ሳይሆን ብዙ ያደጉ ሀገራት የሄዱበት ታማኝ ግብር ከፋዮችን በማበረታታት እና በመሸለም ሌሎች የነሱን አራያነት እንዲከተሉ ማድረግ ላይ ትልቅ አስተዋጽኦ ይኖረዋል ማለት ነው እኛም ወደ ሽልማት እነዚህን ግብር ከፋዮች ስንመለመል ወሳኙ መመዘኛቸው ለተዘረጋው ያሰራር ስርዓት ለታክስ ህጉ ያላቸው የተገዥነት ደረጃ ቀዳሚ ድርሻ ይይዛል ማለት ነውና ከዚህ አኳያ በአንድ በኩል እነዚህ ግብር ከፋዮች የበለጠ ተበረታተው ለህግ ተገዥ እንዲሆኑ የበለጠ እንዲከፍሉ አስችሏል በሌላ በኩል ደግሞ ሌሎች ግብር ከፋዮች እነሱን አሪያነት እንዲከተሉም ትልቅ ድል ፈጥሯል ለገቢ አፈጻጸሙም ቀጥተኛ አስተዋጽኦ እያደረገ ነው ያለው ወይዘሮ አይናለም ንጉሴ እዚህ ስቱዲዮአችን ተገኝተው ለሰጡ ማብራሪያ ከልብ ነው እናመሰግናለን እኔም በጣም አመሰግናለሁ ክብራን ተመልካቾቻችን ካፍታ ቆይታ በኋላ ስንመለስ የመጀመሪያው ኢትዮጵያዊ የኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ ስለነበሩት ብፁዕ ወቅዱስ አቡነ ባስልዮስ የምንነግራችሁ ይኖራል ቴክኖሎጂ በየቀኑ የገንዘብ ዝውውርን ያራቀቀው ነው። የተሻሻለው የሲቢ ብር ፕላስ መተግበሪያ አዲስ ነገር ይዞ መጥቷል። አንዴ ብቻ የሲቢ ብር ሂሳቦን ከዋናው ሂሳቦ ጋር ካስተሳሰሩ ሲቢ ብር ሂሳቦ ላይ በቂ ገንዘብ ባይኖርም ሲቢ ብር ፕላስ መተግበሪያው ላይ ሆነው ከባንክ ሂሳቦ ላይ በቀጥታ ለሌላ ሰው መላክ ይችላሉ። የነዳጅ ክፍያ ከባንክ ሂሳቦ ላይ ለመክፈል ከሲቢ ብር ፕላስ መተግበሪያው መውጣት አይጠበቅብዎትም። የተለያዩ ግብይቶችን ለመፈጸም ሲቢ ብር ፕላስ የበለጠ ምቹ ሆኖ መጥቷል። ወራዊ አገልግሎት ክፍያዎችንም እንዲሁ በሲቢ ብር ፕላስ ከባንክ ሂሳቡ በቀጥታ በሞባይል ባንኪንግ ወይም ወደ ቀረቦት ቅርንጫፍ በመሄድ የሲቢ ብር ሂሳቡን ከባንክ ሂሳቡ ጋር ማስተሳሰር ይችላሉ። ሲቢ ብር ፕላስን ተጠቅመው የባንክ ሂሳቡን እንደልብ ያንቀሳቅሱ። ሲቢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሉም የሚተማመኑበት ባንክ። የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጥልን የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን እንዲስሩ እንዲስፋፋ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለብረካቶች ይስራ ድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነ 115 አመታትን ይዘልቅ። አሁንም ባብሮነት ወደፊት የኢትዮጵያ ልማት ባንክ የልማት አጋሩ። በጣም ያስደንቅ ቦታ ላይ ነው ያለነው። ከጧቱ 1 ሰዓት በመላው ኢትዮጵያ ምናልባትም በጣም ጧት የሚባል ቅዝቃዜ ያለበት አንዳንዶቹም ከንቅልፋቸው ያልተነሱበት ጊዜ ነው። እዚህ በመድራችን ዝቅተኛው ቦታ ከባህር ወለል በታች 126 ሜትር ዝቅታ ያለው ቦታ ላይ ማለማችን ከፍተኛ ሙቀት አላቸው ከሚባሉ ቦታዎች ውስጥ አንዱ በሆነው ዳሎል ውስጥ እንገኛለን።
ይሄ የኢትዮጵያን ልዩ የተፈጥሮ ጸጋ ነው። የትም ቦታ ይሄንን ነጥብ አናገኘው። የትም ቦታ ይሄንን ከለር አናገኘው። ኢትዮጵያ እንደዚህ ነው። ባራቱም አቅጣጫ ብንሄድ በምዕራብ በምስራቅ በደቡብ በሰሜን ብንሄድ ብዙ ባህል ብዙ ተፈጥሮ ብዙ ማንነት ብዙ መልክ ብዙ ጸጋ አለን። ይህንን ጸጋ ስለ ሀገር ግንባታ እንድንነጋገርበት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ እናንተ የተለያዩ ዘገባዎችን ያደርሳል። ዛሬ እዚህ ተገኝተናል። ነገ ሌላ ቦታ እንሄዳለን። በዜና ኢትዮጵያ ሁሉንም ታገኛላችሁ። የመስከረምና የጥቅምት ወራት ከፍተኛ የቱሪዝም አቅምን የሚፈጥሩ መሆናቸውን የመንግስት ኮሙኒኬሽን አገልግሎት አስታወቀም። የፌዴሪ የመንግስት ኮሙኒኬሽን አገልግሎት በወቅታዊ ጉዳይ ዙሪያ ለጋዜጠኞች ጋዜጣ መግለጫ ሰጥቷል። መግለጫውን የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴታ ሰላማዊት ካሳ ሲሆኑ ከናሲያ አጋማሽ ጀምሮ የተከበሩት ሃይማኖታዊና ባህላዊ በዓላት በፌስቲቫል መልክ መከበራቸው ወደ ሀገሪቱ የሚገቡ ቱሪስቶች ቁጥርን ከፍ አድርጓል ብለዋል። በጥቅምት ወራትም ሀገራዊ ኮንፈረንሶች የሚካሄዱ በመሆኑ ሀገራዊ ገጽታን ለመገንባትና የቱሪስቱን ፍሰት ለመጨመር እድል እንደሚፈጥርም ተናግረዋል። በዚህ ጉዳይ ላይ ተጨማሪ መረጃ ለተሰጠን ሪፖርተራችን አምራይት ብርሃኑ በቀጥታ መስመራችን ላይ ነው የምትገኘው። ክብራን ተመልካቾቻችን ከእሷ ጋር ቆይታ እናደርጋለን። አምራይት እንደምኑ ለሻል። በመግለጫው ላይ ቀደም ሲል ካነሳ ነው ሀሳብ በተጨማሪ ምን ምን ተነሳ አጠር አድርገሻለሽ? አመሰግናለሁ አሸናፊ። እንግዲህ ዛሬ የኢፌዴሪ የመንግስት ኮሙኒኬሽን አገልግሎት በወቅታዊ ጉዳዮች ዙሪያ ጋዜጣዊ መግለጫ ሰጥቷል። ጋዜጣዊ መግለጫውን የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ናቸው። እንግዲህ የመጀመሪያ ያነሱት በቱሪዝም ዘርፉ ነው። በተለይ በመስከረምና የጥቅምት ወራት እንግዲህ ይህንን በተለይ ደግሞ በነዚህ ከሐምሌ ወይም ደግሞ ከነሐሴ አጋማሽ ጀምሮ ያሉ በዓላት ለዚህ ለዘርፉ ከፍተኛ ሚና እንዳበረከቱ ነው። በተለይም ደግሞ የቱሪስት ፍሰቱንም እንደጨመሩ ነው ያነሱት። እነዚህ በተለይ ሶለል ሻደይ፣ አሸንድዬ እንደዚሁም ደግሞ አዲስ አመት፣ እነዚህ በኢትዮጵያ የተለያዩ አካባቢዎች የዘመን መለወጫ የሆኑ በዓላት እንደዚሁም ደግሞ ሃይማኖታዊ በዓላት እንደ መስቀል ያሉ እንደዚሁም ደግሞ ኢሬቻም ያሉ እና ሌሎችም በዓላት በነዚህ በተለይ በመስከረም ወር የወሩ ድምቀት እንደዚሁም ደግሞ ሁሉም ሰው የታደመበት በመሆኑ ከፍተኛ የወሩን ድምቀት ወይም ደግሞ የቱሪዝም ዘርፉን ከፍ እንዳደረገ ነው ያነሱት። ይህን እንግዲህ ወደ ኢትዮጵያ የሚመጡ የቱሪስት ፍሰትን እንደጨመሩ በተለይም ከዚህ በኋላም ደግሞ ከፍ እያደረጉ የቱሪዝም ዘርፉን ለማሳደግ እንዳስቻሉ ነው የገለጹት። ይህ ደግሞ በተለይ ከሌላው ጊዜ በተለየ ከባለፉት ዓመታት ማለት ይቻላል በፌስቲቫልነት እንዲከበሩ ማስቻላቸው ከፍተኛ የቱሪዝም አቅምን ከፍ ማድረግ ማስቻላቸው ነው እንግዲህ ሚኒስትር ዴኤታዋ የገለጹት። እንግዲህ ሀሳባቸውን ተከታትለን እንመለሳለን። መስከረምና ጥቅምት ወራት እንደሚታወቀው ከተፈጥሯዊ ውበታቸው ከተፈጥሯዊ መስህብነታቸው ባሻገር በጣም በርካታ ባህላዊና ሃይማኖታዊ በዓላት የሚከበሩባቸው ናቸው። የአዲስ አመትን አንስተናል። የመስቀል ደመራ፣ ከዛ ባሻገር የኢሬቻ፣ የመውሊድ፣ የዮም መስቀላ፣ የፍቼ ጫምበላላ፣ እነዚህ ሁሉ ትልቅ የቱሪዝም አቅምን የፈጠሩ መሆናቸውን በዚህ አመት የተመለከትንበት ነው። እንግዲህ ሚኒስትር ዴኤታ አክለውም ኢትዮጵያ ከቱሪዝም ዘርፉ የምታገኛቸውን ጠቀሜታዎች፣ ውጤቶች ለመቆጣጠር እንደዚሁም ደግሞ ውሳኔዎችን ለመስጠት እና እንደዚሁም ደግሞ የተለያዩ መረጃዎችንም ቋት ለማጠራቀም እንዲቻል የተለያዩ መረጃዎችን በቱሪዝም ዘርፉ ላይ እንደሚታወቀው ኢትዮጵያ የቱሪዝም የሳተላይት አካውንት ከፍታ እየሰራች መሆኗን በዚህም ደግሞ ጥሩ ምርታ እየተገኘ መሆኑን በዚህ አጋጣሚ ገልጸዋል ሚኒስትር ዴኤታ ማለት ነው። ሌላው እንግዲህ የጥቅምት ወር የሚኖሩት ሀገራዊ ሁነቶች፣ ጉባኤዎች ይሆናሉ ስለነሱ አንስተዋል። በተለይም ደግሞ ከረሃብ ነጻ የሆነ ዓለምን በሚል ጉባኤ ይካሄዳል። ሌሎችም አሉ። ሀሳባቸውን ሰምተን እንመለሳለን። የከረሃብ ነጻ የሆነ ዓለም ኮንፈረንስ ወይንም ደግሞ ወርልድ ዊዛውት ሃንገር የተባለው ዓለም አቀፍ ኮንፈረንስ አንደኛው ነው። ከጥቅምት 26 እስከ 28 ድረስ መዲናችን አዲስ አበባ ላይ የሚካሄድ ነው። ሌላው እዚህ ላይ ላነሳ የወደድኩት የሶስተኛው የአፍሪካ የመከላከያ ሚኒስትሮች ጉባኤ ነው።
ይሄ ጉባኤ በአዲስ አበባ ላይ ይካሄዳል። እንግዲህ በዚህ ዘርፍ ላይ በተለይ ደግሞ ኢትዮጵያ በሰላምና መረጋጋት ለአፍሪካ ባለም አቀፍ ደረጃም ያላትን ሚና በደንብ የምታሳይበት ነው። እንግዲህ ሚኒስትር ዴታዋ ያሉት በተለይም በዚህ ከረሃብ ነጻ የሆነች ዓለምን በሚል የሚካሄደው በዚህ በኢትዮጵያ የሚካሄደው ጉባኤ በተለይም በኢትዮጵያ እየተሰራ ያለውን የምግብ ዋስትና ለማረጋጋት እየተሰሩ ያሉ ስራዎችን አግልቶ ለማሳየት ትልቅ አስተዋጽኦ የሚፈጥር መድረክ ነው። በተለይም ደግሞ በዚህ በግብርናው ዘርፍ እንደ ሌማት ትሩፋት፣ አረንጓዴ አሻራ፣ ሌሎችንም ስራዎችን አግልቶ ለማሳየት እየተሰሩ ያሉ ስራዎችን ከረሃብ ነጻ ለማድረግ ሀገሪቱን እንደ አፍሪካም ደግሞ ያላትን አስተዋጽኦ የምታበረከተውን ሁኔታዎች ለማሳየት ገጽታን ለመገንባትም አይነተኛ ሚና እንዳለው ተገልጿል። እንግዲህ በዚህ መድረክ ላይ ከ1500 በላይ ዜጎች ወይም ደግሞ ሰዎች ይገኛሉ ተብሎ ይጠበቃል። ከአፍሪካም ከተለያዩ ተቋማት ከተለያዩ ዓለም ሀገራትም ማለት ነው። ሌላኛው እንግዲህ የሚከናወነው የአፍሪካ መከላከያ ሚኒስትሮች ጉባኤም ነው። በዚህ ላይም በርካታ ሰዎች ይገኛሉ። በተለይ በሰላምን ከማስከበር እና ከማረጋጋት አንጻር በኢትዮጵያ ውስጥ እየሰራች ያለችውን ሁኔታዎችን ለዓለም ሀገራት ለማሳየት የሚያስችል መድረክ ነው። ሌላው ደግሞ እንደ አፍሪካም ደግሞ እያበረከተች ያለችውን ሁኔታዎች ለማሳየት የሚያስችል ጉባኤ ነው ተብሎም ይጠበቃል ማለት ነው። ሌላኛው እንግዲህ በዚህ በሰላም ዙሪያ ኢትዮጵያ ሌሎች አንዳንድ የሚነሱ ወሬዎች ይኖራሉ። እነዚህንም አሉታዊ የሆኑ ሀሳቦችን ለማስተካከል ወይም ደግሞ ገጽታን ለመገንባትም አይነተኛ ሚና እንደሚኖረው ነው የተገለጸው። እንግዲህ ሌሎች ሁኔታዎችም በዚህ በጥቅምት ወራት እንደሚከናወኑ ተገልጿል። እንግዲህ እንደ አጠቃላይ የሀገሪቱን ገጽታ ለመገንባት እንደዚሁም ደግሞ የቱሪስት ፍሰቱንም ለማሳደግ የሚያስችሉ ሁነቶች እንደሚከናወኑ ነው የተገለጸው ማለት ነው። አምራይት፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልሽ። ማይ ማሚ፣ እንዴት ናችሁ? ምንድን ነው እሱ? ምን እየቀረጽ ነው? አልሰማችሁም እንዴ? ምን ነው በህይወታችሁ፣ በመንገዳችሁ፣ በስራችሁ ሁሉ የሚያጋጥሟችሁ የተለያዩ ዜና ሊሆኑ የሚችሉ ጉዳዮችን በስልኮቻችሁ እየቀረጻችሁ ወደ ኢትዮጵያ ቴሌቪዥን መላክ እንደሚቻል ነው? ልክ እንደ ጋዜጠኞቻችን ዘገባዎቻችን ሊተላለፉ ማለት ነው? እንዴታ! በጣም ደስ ይላል። እንዴት ነው ታዲያ መላክ የምንችለው? በቴሌግራም ቻናላቸው ኑ ላሳያችሁ። በቴሌግራም ቻናላችን @ኢቢሲ ኦዲየንስ ትዝብቶቻችሁን ይላኩልን። በሐረሪ ክልል የሰላም ግንባታ ስራ ውጤታማ እንዲሆን ህብረተሰቡን በማሳተፍ እየተሰራ መሆኑ ተገለጸ። በክልሉ የሰላም እሴትን ለማጎልበት በትኩረት እየተሰራ እንደሚገኝም ተጠቁሟል። በሰላም በፍቅርና በአብሮነት እሴቶቿ የምትታወቀው የሐረር ከተማ ይህን የዳበረ የነዋሪዎቿን መገለጫ ይበልጥ በማዳበር አስተማማኝ ሰላም ለመገንባት እየተሰራ እንደሚገኝ የክልሉ ሰላምና ጸጥታ አስተዳደር ቢሮ አስታውቋል። በየወረዳው የሰላም ቤተሰብ ለመመስረት የሰላም አስፈላጊነትና ሰላም ግንባታ ዙሪያ ግንዛቤ መፍጠር ስራዎች በትኩረት እየተሰሩ ስለመሆኑም ተገልጿል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በሐረሪ ክልል የሰላምና ጸጥታ አስተዳደር ቢሮ ኃላፊ ቶፊቅ መሐመድ ሐረር ከሚገኘው የኢቢሲ ስቱዲዮችን ይገኛሉ። ጤና ይስጥልን፣ እንደምን ውለዋል? እስኪ በተለይ ከተማ የምታወቅበትን የሰላም እሴት ይበልጥ ለማጎልበት ምን እየተሰራ ነው የሚለውን ቀዳሚ ጥያቄ እናድርግ። አመሰግናለሁ። ሐረሪ ክልል የሚታወቅበት የአብሮነት የመቻቻል፣ ሁሉም ሰው ተከባብሮና ተቻችሎ ሁሉም በልማት በአብሮነት በወንድማማችነትና በእምነት የሚኖርበት ተምሳሌ እንደመሆኑ ይታወቃልና በዚህ ላይ በተለይ ሐረሪ ክልል በሰላም ዙሪያ በተለይ አውንታዊ ሰላም ወደ ዘላቂ ሰላም ከመገንባት አኳያ በርካታ ዘርፈ ብዙ በርካታ ስራዎች እየተሰሩ ነው ያሉት። ከዚህ ውስጥ በተለይ የሰላሙ ባለቤት ማህበረሰቡን፣ ህዝቡን በማድረግ የሰላም አደረጃጀቶችን በመፍጠር የሰላም አባቶች፣ የሰላም እናቶች፣ ገለልተኛ አማካሪ ቡድንና ወጣቶችን በሰላም ዙሪያ በአምባሳደርነት በማደራጀት በተለይ በሰላም ዙሪያ ማህበረሰቡ ከብሎክ ጀምሮ አካባቢውን ሰላም ላይ በመሳተፍ ሮንድ በማውጣት ከጸጥታ መዋቅር ጋር እጅ ለእጅ ተያይዞ አካባቢውን ሰላም በመጠበቅ ላይ ነው ያለነው። ሐረር ሙሉ በሙሉ ሰላም ነው። በዚህ ላይ ደግሞ
يا سلام يا إيمانو تباتوكين بزي زوريا بولوم لاي بسلام زوريا لاي كا مانجستغام تقرار بو بسلام زوريا بليما زوريا يسروا البتنا يتنا يلونا بزي لاي بتلاي ترو أبرتاج سراوكين يتغنيون يلوتنا قطع النت باللوم بتلاي سلام الدرقائتوكين يا سلام جنباتان يا هزبوكين أبرونتنا عندنا يمياتنا كرو سراوكين كاكلليس كقبلي درجه ازرغتن يسرعنا يلنبت نيتا نا يلونا بزي لاي بتلاي يا سلام گنباتا اسيتوچون بتلاي زلاقي كمادرك قايا ما برسبو بركاتا تساتفو يادرغا يا سلامو بالبيتونو كا روند جمرو كا ليليتس كا قن ساكبابي سلام بمطبق يتساتفو يالبت نيتا نا باليماتن بزا زورا حزبو اجي لاي جتايزو سايكفافل هبره بيراينتون بماطناكر بر زرف بزو سراوچ يتسرو مونو نو مغلصن فلغو እነዚህ ግዲ አሁን ያነሷቸው ስራዎች በተለይ ቀጣይነት እንዲኖራቸውና የተጀመረው የቅንጅት ስራም እንዲቀጥል ምን አይነት አማራጮችን እየወሰላችሁ ነው የሚለውን አጥራድገው ደግሞ እሱን እንገልጽ። አመሰግናለሁ በተለይ ይሄንን ጉዳይ በአጠቃላይ ከቀበሌ ጀምሮ አድርጋይቶቹን በመመስረት በወረዳም በክልል ደረጃም የማብረሰውን በየጊዜ በመገናኘት እየተገናኘን እየተዋየን ዘርፈ ብዙ ስራዎችን ቀጣይነት ባለው ሁኔታ ማህበረሰቡ በሰላሙ ላይ በሰላም ሴት ግንባታ ላይ እየተሰራ ያሉ ስራዎች በርካታ ስራዎች አሉ ማለት ታቅዶ ማህበረሰቡ በአከባቢ በማህበረሰብ ተኮር ውይይቶች አሉ በብራሱ አከባቢ በጉዳዩ ላይ ይወያያል በሰላሙ በአብሮነቱ በአከባቢ ልማት ላይ እየተዋየ እየተሳተፈ ያለውበት ሁኔታ ነው ያለውና ስለዚህ ይሄን ዘላቂ ከማድረግ አኳያ ስራዎቹ እየሰራን ያለን ሁኔታ እኛውን አሁን ታይ ሰላም ሳይሆን ዘላቂ ሰላም ከማረጋጋት አኳያ ማህበረሰቡን የሰላም ባለቤት ህዝቡን የሰላም ባለቤት የማድረግ ስራዎች ለትና ቀን እየተሰራ ያለ ሁኔታ ነው ያለውና 24 ሰዓት ክልሉ መንግስትም የሊማት ስራዎች የኮሪደር ሊማቱን ሌሎችም ስራዎች እየሰራ ያለበት ሁኔታ ነው ያለውና ክልላችን ሰላም ነው እን ሰላም ከመቀጠል አኳያ ከአጉራባይ ጋር በተለይ ከአጉራባይ ክልሎችና ወረዳዎች ጋር እስከ ቀበሌ ድረስ ህዝቡና ህዝብ ከህዝብ በማተሳሰር በመዋየት አካባቢ ሰላም ላይም ከአጉራባይ ጋር በጥሩ ሁኔታ አብረን እየሰራን ያለንበት ሁኔታ ነው ያለውና ስለዚህ ይሄን ዘላቂ ለማም ለመቀጠል አከባችን ሰላም ቀጣይነት ባለው በህዝቡ የሰላም ባለቤት እኔ ነኝ ሰላም የሚለው ነገር ሰላሙን ራሱን እየተጠበቀ ከጸጥታ ማዕቀር ጋር ሆኖ ሊማቱን የሚያስቀጥልበት ሁኔታ ላይ ለትና ቀን እየሰራ ስለሆነ ይሄን አጠናክረን እንቀጥልበት ሁኔታ ወደ ታች እቅዱን አቅደን እየሰራን መሆኑ መግለጽ ፈልጋለሁ። በሐረሪ ክልል የሰላምና ጸጥታ አስተዳደር ቢሮ ኃላፊ ቶፊቅ መሐመድ ሐረር ከሚገኘው ስቱዲዮአችን ለሰጡን ማብራሪያ ከልብና መሰግናለን መልካም ቀን ይሁንልዎት። እንቀጥላለን ክብራን ተመልካቾቻችን ያገር መከላከያ ሰራዊት የህዝብን ደነት የሚያውቁ ቡድኖችን ተልኮ በማክሸፍ ባጭር ጊዜ የተሟላ ሰላም ለማስፈን እየሰራ መሆኑን የመከላከያ ሰራዊት የተኩስ አመራር ኃላፊና የጠቅላይ ኤታማዦር ሹም ከፍተኛ ወታደራዊ አማካሪ ሌተናል ጄነራል አለምሸት ደግፌ ተናገሩ። የመከላከያ ሰራዊት የተለያዩ የውጭና የውስጥ ጸረ ሰላም ኃይሎችን አከድ የመከላከል ሙሉ ዝግጅት ያለው ስለመሆኑም ተመላክቷል። አስረሳ ወገሽ የተጨማሪ አዘጋጅቷል። የሀገር መከላከያ ሰራዊት በተለያዩ ግዚያት ከውጭና ከውስጥ የሚቃጡትን የጥፋት ሙከራዎች በማክሸፍ የዜጎችን ሰላምና ደህንነት እያስጠበቀ ነው። የሀገር መከላከያ ሰራዊት ከፍተኛ አመራሮችም የሰራዊቱን ስልጣናና ለግዳጅ የሚያደርገውን ዝግጅት በብላቴ ኮማንዶና አየሩለድ ማሰልጠኛ ማዕከል በመገኘት ጎብኝተዋል። ሰራዊቱ ተገቢውን ስልጠና እያደረገ መሆኑን የጠቅላይ ኤታማዦር ሹም ከፍተኛ ወታደራዊ አማካሪና የመከላከያ ሰራዊት የተኩስ አመራር ኃላፊ ሌተናል ጄነራል አለምሸት ደግፌ ተናግረዋል። የብላቴ አየር ወለድና የኮማንዶ ማሰልጠኛ በእውነት ለወታደራዊ ስልጠና አመቺ ቦታ ነው። እዚህ የገቡት ወጣቶቻችን በጣም እድለኞች ናቸው። ይሄ በየማሰልጠኛው ባሁን ጊዜ እየሰለጠነ ያለው ኃይል በጥሩ የስልጠና ማቴሪያል በጥሩ ወረዳ ላይ በተሻለ ወረዳ ላይ ከፍተኛ የሆነ የዝግጅት እንዳደረገ የሚያሳይ ነው። ከውጭ ኃይሎች የተለያዩ አጀንዳዎችን በመቀበል ሰላምን የሚያውኩ ቡድኖች ተልኮም በፍጹም እንደማይሳካ ሌተናል ጄነራል አለምሸት ደግፌ ገልጸዋል። በታሪካዊ ጠላቶቻችን አስተባባሪነት የውስጥ ታጣቂዎችን እየተጠቀሙ የኢትዮጵያን አንድነት ሉዓላዊነት ችግር ውስጥ ለመክተት የሚንቀሳቀሱ ኃይሎች አሉ። በርግጥ በእነዚህ ኃይሎች አካባቢ አሁን ያለው ሁኔታ ከባለፈው ጊዜ በጣም የተለወጠ ነው። እነዚህ ጠላቶቻችን አሁን በመሰረቱ ይደክማሉ እንጂ ነሱን በመላክ ነሱን በማቴሪያል በገንዘብ በማስተጣቅ ይደክማሉ እንጂ በሰራዊታችን በኩል ግን ያለው ሁኔታ እጅግ የሚያስደስት ነው። ሰራዊቱ በተለያየ መንገድ የህዝብን ደነት የሚያውቁ የተለያዩ ቡድኖችን አላማ ሙሉ በሙሉ በማክሸፍ የተሟላ ሰላምን ለማስፈን እየሰራ መሆኑንም ጠቁመዋል። በሰራዊታችን በኩል ግን ያለው ሁኔታ
እጅክ የሚያስደስት ነው ጣላተን በየአካባቢው ላይ እየመጣ አሁን ወደየቆሎ አካባቢ ይሄዱ የሚወሸቁበት ሁኔታ ነው እየተፈጠረ ያለው በዚህ አካዳችን ደግሞ ባጭር ጊዜ እነዚህን ሽፍቶች ታጣቂዎች ደምስሰን ሙሉ በሙሉ አገራችንን ወደ ሰላም እንደምንመለስ ምንም ጥርጣሬ የለውም ኢትዮጵያችን ህዝባችን ባጭር ጊዜ ውስጥ ሰላማዊ አየር ይነፍስለታል ይረጋጋል የሀገር መከላከያ ሰራዊት ራሱን በሰው ኃይልና በቴክኖሎጂ በማደራጀት የሀገርንና የህዝብን ደህንነት ለማስጠበቅ ዝግጁ መሆኑን ተመላክቷል ዛሬ እንግዳችን አድርገን የጋበዝነው እኔ በግሌ ተወዳጁ ኡስታዝ የምለው ሰው ገፊና ተገፊ ሲኖር ነው መቻቻል የሚኖረው ለምንስ መገፋፋት ይኖራል መከባበርና ውቅና መስጣጣት ይያለ አንዳንድ ቃዎች ለመሸጥ ሰዎች ሱቅ መጥተው ሲጠይቁኝ ከዚህ ጋር ፈልጉትላቸው ነበር ግዳቱን ስለማላቀውቀው አንድ ነገር ነው ማንንም ኃይል የኛን ደስታ መምጣት የኛን ስኬት መምጣት አይችልም ቁጥራቸው ከ20ሺ ያላነሱ ሰዎች ካንድ ቀን እስከ 5 አመት ድረስ ታስረውበታል ብዙ ጊዜ እናገራለሁ አሁን እቺ ሀገር ከእውነትና ከፍትህ አትቀበልም ረጃጅም ምርመራዎች ተመርምር ያለሁኝ 16 ሰዓት በምርመራ ቆም ያለሁ ጾመኛ ሁኝ ማለት ነው ሰባት ነፍስ የነበረበት ልጅ ነበር ከኔ አልጋ በላይ የሚተኛው አይተኛም ልጁ በቃ ሲቃጅ ነው የሚያድረው ያሰሩንን የፈረዱብን የገረፉንን ሰዎች አውፍ ብለናል ያልኩት ነው በኢትዮጵያም ከ8000 በላይ የሳይበር ጥቃቶች መሰንዘሩን የኢንፎርሜሽን መረብ ደህንነት አስተዳደር አስታወቀም። ጥቃቶቹ ቴክኒካል ብቻ ሳይሆኑ የጂኦፖለቲካ አንድምታ ያላቸው ስለመሆናቸውም ተነግሯል። አምስተኛው ሀገር አቀፍ የሳይበር ደህንነት ወር የቁልፍ መሰረተ ልማት ደህንነት ለዲጂታል ሉዓላዊነት በሚል መሪ ሐሳብ በሳይንስ ሙዚየም እየተከበረ ነው። ፍሬው ትረታ ተጨማሪ አላት። የዓለም ኢኮኖሚክ ፎረም መረጃ እንደሚያሳየው ዓለማችን በሳይበር ጥቃት ሳቢያ በፈረንጆቹ 2022 የገጠማት ከፍተኛ ኪሳራ የ8.44 ትሪሊዮን ዶላር ነው። በፈረንጆቹ 2027 ወደ 23.84 ትሪሊዮን ዶላር የሚያሻግም መሆኑን መረጃው ያመለክታል። በኢትዮጵያም የሳይበር ጥቃቱ ከባለፈው ዓመት ጋር ሲነጻጸር መጨመሩ ተገልጿል። ለዚህም የተቋማትና የግለሰቦች በሳይበር ጥቃት ላይ ያላቸው የግንዛቤ ውስንነት ለጥቃቱ በመንስኤነት ከሚጠቀሱ ምክንያቶች መካከል አንዱ መሆኑን ያስተዳደሩ ዋና ዳይሬክተር ትግስት አሚድ ገልጿል። በ2015 ወደ 6959 ያክል የሳይበር ጥቃት ሙከራዎች በሀገራችን የተለያዩ ቁልፍ ተቋማት ላይ ሙከራዎች የተደረገ ሲሆን ይህ አሃዝ በዚህ ዓመት ባሳለፍነው ዓመት በ2016 ወደ 8854 ከፍ ብሏል። ለሳይበር ጥቃት ተጋላጭ የሚያደርጉን ክፍተቶች መካከል የሰው ልጅ ወይም የሳይበር ምህዳሩ ተጠቃሚዎች የግንዛቤ ክፍተት እንደሆነ በዘርፉ የተደረጉ የተለያዩ ጥናቶች ያመለክታሉ። የሳይበር ጥቃት በዓለማችን እየተከሰቱ ካሉና የሰው ልጅን ከሚፈትኑ አደጋዎች መካከል ተጠቃሽ ነው ያሉት ዋና ዳይሬክተሯ ለዚህም በኢትዮጵያ የህግ ማዕቀፎችን ከማውጣትና ተግባራዊ ከማድረግ ጀምሮ ስራዎች መሰራታቸውን ገልጸዋል። የሳይበር ደህንነት የሶስት መሰረታዊ ጉዳዮች ድምር ውጤት ነው። የቴክኖሎጂ፣ የአሰራር ስርዓትና የሰው ኃይል የምንለው የሰው ልጅ ሚና ከፍተኛውን ቦታ የሚይዝ በመሆኑ የዜጎቻችን ብሎም የቁልፍ ተቋማትን የሳይበር ደህንነት ንቃተ ህሊና ለማጎልበት የሚያስችሉ ፕሮግራሞችን ቀርጸን ለመስራት ተቋማችን አንዱ የትኩረት አቅጣጫ አድርገናል። በኢንፎርሜሽን መረብ ደህንነት አስተዳደር አዘጋጅነት በሀገር አቀፍ ደረጃ ላለፉት 4 ዓመታት የሳይበር ደህንነት ወርን ያከበርን ሲሆን ተቋማትም የሚሆኑ ዜጎች ሀገራዊ የሳይበር ደህንነትን በማረጋገጥ ረገድ የጋራ ኃላፊነትና ሚና እንዳላቸው ግንዛቤ ለመፍጠርና በአጠቃላይ አይበገሬ ሀገራዊ ሳይበር አቅምን በመገንባት ረገድ ጉልህ ሚና ተጫውተዋል። የብሔራዊ ባንክ ገዢ ማሞ ምህረቱ በበኩላቸው የሚሰነዘሩ የሳይበር ጥቃቶች ቴክኒካል ብቻ ሳይሆኑ የጂኦፖለቲካል እንድምታ ያላቸው መሆኑን ገልጸው የቅድመ ጥንቃቄና የዝግጅት ስራ መስራት ይጠበቅብናል ብለዋል። ለሀገር የዲጂታል መሰረተ ልማታችን ስንገነባ እና አዳዲስ ቴክኖሎጂዎቻችን ከወሳኝ ስርዓቶቻችን ጋር ስናዋሃድ የግድ በንቃትና በጥንቃቄ ሊከወን ይገባል። በሀገራችን የኃይል ማከፋፈያዎች፣ የባንክ ስርዓቶች፣ የትራንስፖርት መሰረተ ልማቶች ወይም የጤና አጠባበቅ ኔትወርኮች ላይ አንድ ጊዜ ጥቃት ከደረሰ ለማህበረሰባችን ከፍተኛ መዘዝ ሊያስከትል ይችላል። እዚህ ጋር መረሳት የሌለበት ጉዳይ ይህ ስጋት ቴክኒካል ስጋት ብቻ ሳይሆን ጂኦፖለቲካዊ አንድምታ እንዳለው ማስታወስ ያስፈልጋል። ጠንካራ ፖሊሲና የህግ ማዕቀፎች፣ የተራቀቁ ቴክኖሎጂዎች፣ የሰለጠነ የዘርፉ ባለሙያዎችን እና በመንግስትና በግሉ ዘርፍ መካከል በትብብርና በቅንጅት
በቅንጅት የመሄድ መሰረትን ያደረገ አካሄዶችን መተግበር ይጠይቃል። የሳይበር ደህንነት ወር እስከ ጥቅምት 30 2017 ዓ.ም ምረት በተለያዩ ሁነቶች የሚከበር መሆኑን ከተቋሙ ያገኘነው መረጃ ያመለክታል። ባለም አቀፍ ደረጃ በየአመቱ የጥቅምት ወር የጡት ካንሰር ግንዛቤ ማስጨበጫ ወር ሲሆን ይወር የህብረተሰቡን ግንዛቤ ከፍ በማድረግ የጡት ካንሰር የቅድመ ምርመራ ህክምናና ድጋፎችን ለማጠናከር እንቅስቃሴዎች ይካሄዱበታል። የአውሮፓኑ የ2022 ሪፖርት እንደሚያሳየው በየአመቱ 2.3 ሚሊዮን ሰዎች በጡት ካንሰር ህመምተኝነት ተመዝግበዋል። በአገራችን በየአመቱ ከ16000 በላይ ሴቶች በጡት ካንሰር ይያዛሉ፣ እንዲሁም ከ9000 በላይ ሰዎች በየአመቱ ህይወታቸውን ያጣሉ። የዓለም ጤና ድርጅት መረጃዎች እንደሚያሳዩት የጡት ካንሰር ሴቶችን በከፍተኛ ደረጃ የሚገድልና ያደጉትንም ይሁን በማደግ ላይ ያሉ አገሮች ላይ ከፍተኛ ተጽዕኖ የሚፈጥር የካንሰር አይነት ነው። በዚህም በጥቅምት ወር የጡት ካንሰር ወር ተደርጎ የግንዛቤ ማስጨበጫ ስራ ይሰራል። ዘገባው የሪፖርተራችን ኤልሻዳይ ወንድማገኝ። ባለፉት 6 አመታት በኢትዮጵያ የመጣው ሀገራዊ ለውጥ ዳያስፖራው በሀገሩ ጉዳይ ላይ በፐብሊክ ዲፕሎማሲ ተሳትፎ እንዲያደርግ እድል መፍጠሩ ይነገራል። በስዊድን ለ35 አመታት የኖሩት ያሲን አህመድም ይህንኑ ሐሳብ ያጠናክራሉ። አቶ ያሲን የኢትዮጵያ የህዝብ ለህዝብ ዲፕሎማሲ ተቋም በመመስረት የኢትዮጵያ ጥቅሞች በዓለም አቀፍ ደረጃ እንዲከበሩ ጥረት እያደረጉ መሆኑን ተናግረዋል። ከሪፖርተራችን አቤል ሙልጌታ ጋር ቆይታ አድርገዋል። እንከታተለው። አቶ ያሲን አህመድ የኢትዮጵያ ህዝብ ለህዝብ ዲፕሎማሲ መስራችና ሊቀመንበር፣ ለጊዜዎት በጣም አመሰግናለሁ። እኔ ደግሞ በጣም አመሰግናለሁ። እስኪ ወደ መጀመሪያው ጥያቄ ልለፍ። ባለፉት 6 አመታት ለውጡ ከመጣ በኋላ ኢትዮጵያውያን ዲያስፖራዎች በውጭው ዓለም ላይ የበለጠ ለህዝባቸው እንዲሰሩ ምን እድል ፈጥሯል? ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከተመረጡ አሁን ለህዝብ ኢትዮጵያ ትልቅ እድል ተፈጥሯል። በፊት የህዝብ መሳተፍ አልነበረም። ስለዚህ ለኔ ዶክተር አብይ አህመድ የኢትዮጵያ ፈርቀዳጅ የዲሞክራሲ፣ የሰላም፣ የእድገት፣ የብልጽግና መሪ ናቸው። ለምን ፐብሊክ ዲፕሎማሲ ለኦፊሻል ዲፕሎማሲ ትልቅ ደገፍ ነው፣ ትልቅ ስፖርት ነው። ይሄ ህዳሴ ግድብ ትልቅ እሺው ለሁላችን ኢትዮጵያ፣ በውስጥ ኢትዮጵያ የዲያስፖራ እንደ አንድ ኢትዮጵያ እንደ አንድ ህዝብ ከኢትዮጵያነት ለኢትዮጵያ ጥቅም ማስጠበቅ ሁለን አንድ ሆነን። በተለይም እርስዎ የመሰረቱት የኢትዮጵያ ህዝብ ለህዝብ ዲፕሎማሲ ምን ነበር እስካሁን እየሰራ ያለው? የና ዓለማ ሲመስረት ስዊድን ከስዊድሽ ኢንስቲትዩት ነው ሀሳቡ እኔ ወሰድኩ። እዛ ምዕራባውያን ሀገር ብዙ የፐብሊክ ዲፕሎማሲ በህዝብ በኤንጂኦ በሲቪል ሶሳይቲ ነው ራን የሚደረገው ማለት ነው። ከአረብ ሚዲያ ከአልጀዚራ ሌላ ሚዲያ ስካይ ሚዲያ የተለያየ አረብ ሚዲያ እዛ ሄደን የኢትዮጵያ ድምፅ የኢትዮጵያ መብት ስፔሻሊ የህዳሴ ግድብ አሁን ትልቅ አስተዋጽኦ ትልቅ ኮንትሪቢሽን ባይ ፐብሊክ ዲፕሎማሲ። በፊት ዛ አረብ ሚዲያ የምንድ ነው ፕሮፓጋንዳ ኢንፎርሜሽን ነበረ። ግን ወጠን እና አረብኛ ኢትዮጵያውያን አረብኛ ተናጋሪ ወጠን ዲፌንድ ስናደርግ የኢትዮጵያ ድምፅ የኢትዮጵያ መብት ተሰምተዋል እዛ አረብ ሀገራች ማለት ነው። በተለይም የአረቡ ዓለም ትልቅ ህዝብ ያለው ነው እና በአረብኛ ቋንቋ መስራታችሁ ተጨባጭ ነገር ማምጣት ችላችኋል በዛ ልክ? አዎ ኦፍኮርስ። ናይሉ 85% ከኢትዮጵያ ነው ምንጩ። ይሄ መብዛቱ የአረብ ህዝብ አያውቁም ነበረ። ስለዚህ የግብፅ ናይሬሽን ተለውጧል። የግብፅ ናይሬሽን ትክክል አልነበረም። እና ግን የኢትዮጵያ ናይሬሽን በትክክል ለአረብ ህዝብ ለአረብ ሀገራት በጣም አቅርብናል። ስዊድን ረዥም ዓመት ኖረዋል እና የሌሎች ሀገር ዜጎች ለእንደዚህ አይነት የፐብሊክ ዲፕሎማሲን ስራ በመስራት ልምዳቸው ምንድን ነው የሚመስለው? ኢትዮጵያውያን እስከዛ ምን ይማራሉ? እኔ አሁን ስዊድን 35 ዓመት ነው ተቀመጥኩ። የስዊድሽ ኢንስቲትዩት አሁን ብዙ ተሞክሯል። ወደ ዩኬ ከሄደን ደግሞ ብሪቲሽ ካንሰር የሚባላል አሜሪካ። ስለዚህ የተለያዩ ብዙ ተሞክሮ አለ ከነሱ እና ኢትዮጵያውያን ብዙ ተማረን። አሁን ነው ፐብሊክ ዲፕሎማሲ በሶሻል ሚዲያ መጠቀም የኢትዮጵያ ህዝብ ድምፅ ለአረብ ሀገር ለሙሉ ዓለም ደረሰ ማለት ነው። ስለዚህ ፐብሊክ ዲፕሎማሲ ኦፊሻል ዲፕሎማሲ አብረን ለምንሰራ በጣም ትልቅ እድል ተፈጥሯል። በተለይም ኢትዮጵያውያን ዲያስፖራዎች በተለያዩ ዓለማት ውስጥ ይገኛሉ። ለሀገራቸው የዲፕሎማሲን ስራ በመስራት
ምን አስተዋጽኦ ማበረከት ይችላሉ ብለው ያስባሉ? የኢትዮጵያ ዲያስፖራ የኢትዮጵያ ኤምባሲ አብረን መተባበር መስራት አለ። ለዓለም ህዝብ የኢትዮጵያ ትግክሉ ናይሬሽን የኢትዮጵያ መብት የኢትዮጵያ ሜሴጅ መተላለፍ ነው። በተለይ በአረቡ ዓለም ላለው ማህበረሰብ የኢትዮጵያን ኡነት በማስረዳት ብዙ ስራዎችን ሰርታችኋል። የዳሴ ግድብ ብቻ አይደለም የኢትዮጵያ ኡነትና በሌላውስ ያሉ ናሬሽኖች እንዲጠሩ ትክክለኛ ኡነቱን እንዲያውቁ በቀጣይ ምን ልሰሩ አስባችኋል? አሁን ምሳሌ ኢትዮጵያ አሁን የባህር በር ትፈልጋል የቀይ ባህር አሁን ይሄ አዲስ ትልቅ እሺ ነው። ስለዚህ እንደ ኢትዮጵያ ሚዲያ አክቲቪስት አርሚላስን ቅርብ ጂአሁን የሁነታ ኢትዮጵያ የብልጽግና ኢትዮጵያ ምን ማለት ነው? ለሪጅናል ብልጽግና ነው። ስለዚህ አሁን ምን አርጎ የኢትዮፎቢያ ናሬሽን ለውጥን ወደ ኢትዮ ፕሮስፐሪቲ ወደ ኢትዮጵያ ብልጽግና ይሄንም ቅንድ መሰጅ ደሞ ብዙ ደገፍ አለ ብዙ ከአረብ ህዝብ ከሱዳን ከኖርዝ አፍሪካ። ስለዚህ እኔ አሁን ፈልጎ ከኢትዮጵያ መንግስት ህዝብ ዲፕሎማሲ መደገፍ ይሄ በጣም ትልቅ ደገፍ ነው ለኦፊሻል ዲፕሎማሲ። አቶ ያሲን አህመድ የኢትዮጵያ ህዝብ ለህዝብ ዲፕሎማሲ መስራችና ሊቀመንበር ለጊዜው በጣም አመሰግናለሁ። የፓስፖርት አገልግሎት ጊዜን ከ5 አመት ወደ 10 አመት ለማሳደግ የተሰራ ስለመሆኑ የኢሚግሬሽንና ዜግነት አገልግሎት አስተዋቀም። የተቋሙ ዋና ዳይሬክተር ሰላማዊት ዳዊት የተቋማቸውን የሩብ አመት አፈጻጸም በተመለከተ ገለጻ አድርገዋል። የአገልግሎት ሰጪ መስሪያ ቤቱ በተለይ ተቋማዊ ሪፎርም ማድረግ ከጀመረ በኋላ መጠነ ሰፊ ለውጦችን ያስመዘገበ መሆኑን ገልጸዋል። ከዚህ ቀደም በተለይ በተቋሙ ላይ የሚነሳውን የሙስና ሰንሰለትና የተገልጋዮች እንግልት ለመቅረፍ እየተሰራ መሆኑና ተጠያቂነት እየተረጋገጠ ስለመሆኑም ጠቁመዋል። እድሜያቸው ከ25 አመት በላይ ለሆናቸው ዜጎች የፓስፖርት አገልግሎት ጊዜን ከ5 አመት ወደ 10 አመት ለማሳደግ እየተሰራ ስለመሆኑ ዋና ዳይሬክተሯ ጠቁመዋል። የፓስፖርት የጊዜ ገደብ እንደምናውቀው 5 አመት ብቻ የነበረ ሲሆን አሁን ግን ደንቡ ከጸደቀ በኋላ ምናልባት ታትሞ ወደ በገበያ ከዋለበት ጊዜ በኋላ የምንጠቀም በመሆኑ ከወር በኋላ ወይም ከዛ ባነሰ ጊዜ ሊሆን ይችላል ይሄንን ተግባራዊ እናደርጋለን። ከዛ በኋላ በተለይ ከ25 አመት በላይ ለሆኑ ሰዎች የምንሰጠው የፓስፖርት የጊዜ ገደብ የ10 አመት ይሆናል ማለት ነው። ስለዚህ ይሄ በተለይ ፓስፖርቱን ብዙ ሳይጠቀሙበት ጊዜው ስላለቀ ብቻ የሚያድሱ ሰዎችን ቁጥር የሚቀንስ ስለሆነ የሚባክነውንም ገንዘብ የሚቀንስ ስለሆነ ብዙ ችግሮችን ሶልቭ ያደርግልናል ብለን እናምናለን። እንደ ሪፖርተራችን ቶማስ ኃይሉ ዘገባ በሩብ ዓመቱ 367000 ፓስፖርት ለተገልጋዩ ማደስ መቻሉን ዳይሬክተሩ አገልጸዋል። ከዚህ ውስጥ 344000 መደበኛ 22000 ደግሞ አስቸኳይ ማለትም በአንድ በሁለትና በአምስት ቀናት ውስጥ የተሰጡ ናቸው ብለዋል። ተቋሙ በኦንላይን የመቀበል አቅሙን በቀን ወደ 7000 ያሳደገ ሲሆን ለአስቸኳይ ፓስፖርት በቀን 600 ሰዎች ማስተናገድ መቻሉንም ዳይሬክተሯ ተናግረዋል። ወደ 478000 ቡክሌቶችን ከውጪ በማስመጣት እነዚህንም ደግሞ እዚህ የህትመት ስራዎችን በመስራት ወደ 367000ን አትመን ለደንበኞች ማሰራጨት ችለናል። ከዚህ ውስጥ 344288ቱ መደበኛ ፓስፖርት ሲሆን አስቸኳይ ወደ 22403 ነው። ወደ ሌላ ዜና አልፈናል። የከተማ ግብርና የምግብ ዋስትናን ለማረጋገጥና ምጣኔ ሀብታዊ እድገት ላይ አስተዋጽኦ እንደሚያደርግ ይገለጻል። ሪፖርተራችን ይድነቃቸው ሰማው በንፋስ ስልክ ላፍቶ ክፍለ ከተማ በከተማ ግብርና ስራ ራሳቸውን ተጠቃሚ ካደረጉ ሰዎች ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅተዋል። አቤል ሙሉጌታ ያቀርበዋል። በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ነዋሪው አበራ በየነ በከተማ ግብርና ስራ ላይ በመሰማራት የተለያዩ የጓሮ አትክልቶችን ያለማሉ። ከምግብ ፍጆታ ባለፈም ለገበያ በማቅረብ ጭምር ተጠቃሚ የሆኑ መምጣታቸውንም ይናገራሉ። ምንሰራቸው ቲማቲም፣ ጎመን፣ የጉራጌ ጎመን፣ ቆስታ፣ ሰላጣ እነኚህም በመስራት ተጨማሪ ገቢ እናገኛለን፣ የስራ እድልም እንፈጥራለን። ለቦታውም ገጽታና ውበት የተሻለ ነገር መሬት ደረቅ ነገር ከማየት ሁሌ የለመለመ ነገር ለማየት እየሰራን እንገኛለን። የከተማ ግብርና የአመለካከት ለውጥና ቁርጠኝነትን ይጠይቃል ያሉት አቶ አበራ ዘርፉ እንዲያድግ ሙያዊ ድጋፍ የብድር አቅርቦትና
ሌሎች አስፈላጊ ግባቶች ሊሟሉ ይገባልም ይላሉ። በርግጠኝነት ዝቅ ብለን ከሰራን በትግስት በእንክብካቤ አትክልቱ የሚፈልገውን ነገር ሁሉ ማቅረብ ከቻልን የተሻለ በሌላው ዓለም ላይ የምናየውን የግብርና ሴክተር እኛ ሀገርም መስራት እንደምንችል ይቻላል። በክትትልና በተሻለ ስሜት በእኔነት የባለሙያ እገዛ ሲጨመርበት በዘልማድ ከምንሰራው ይልቅ የተሻለ ትንሽ እውቀት እገዛ ተደርጎበት ቢሰራ የተሻለ ቦታ ለማድረስ ባለን ካፒታል ጀምረናል። መንግስት ደግሞ ይሄን አይቶ የብድር ፋሲሊቲ ቢያመቻችልን በርግጠኝነት ስኬታማ ከዚህ የተሻለ ስኬታማ መሆን እንችላለን። የንፋስ ስልክ ላፍቶ ክፍለ ከተማ ያርሶ አደርና ግብርና ጽፈት ቤትም የከተማ ግብርና ዘርፍ እያደገ መምጣቱንም ተቆሟል። የዘርፉን ችግርም ለመፍታት የተለያዩ ድጋፎች እየተደረጉ እንደሆነም ገልጿል። ብድር አቅርቦት ጋር ተያይዞ ትክክል ነው ያቀረቡት ጥያቄ። ይሄን ብድር ሁሉም አርሶ አደር እንዲወስዱ በአሰራርም በመመሪያም የሚያስቀምጥላቸው ነው። ይሄን እየተጠቀሙ ነው ያሉ። አሁን ግን ባለው ነባራዊ ሁኔታ ቅድም እንዳየ ነው አሁን ያሉት አርሶ አደሮች ይሄ ብር የሚበቃቸው አይደለም። በቀላሉ ከ10ና ከ15 ሚሊዮን በላይ የሚጠይቁ አርሶ አደሮች ናቸው። ሰው ፍላጎቱና አቅርቦቱ የተመጣጠነ አይደለም። ይሄን ከሚመለከተው ባለድርሻ አካላት ከሚመለከተው ቢሮ ጋር ተነጋግረን አሁን ቀጣይ አቅጣጫ እየጠበቅን ያለነው። በክፍለ ከተማው ከ60 ሺህ በላይ የሚሆኑ ነዋሪዎች በከተማ ግብርና ስራ ላይ የተሳተፉ መሆኑን ተመላክቷል። ተመልካቾች አሁን ደግሞ ከደቂቃዎች በኋላ ወደ እናንተ እናደርሳለን በሚል ወደ አስተዋወቅናቸው ጉዳይ አልፈናል። የመጀመሪያው ኢትዮጵያዊ የኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ባስልዮስ ሕይወታቸው ያለፈው በ1963 በዚህ ሳምንት ነበር። የቤተ ክርስቲያኒቱ የመጀመሪያው ኢትዮጵያዊ ፓትርያርክም ነበሩ። ዋለልኝ ታምር በሳምንቱን በታሪክ ተመልክቶታል፣ እንደሚከተለው ይቀርባል። አቡነ ባስልዮስ ሲወለዱ የተሰጣቸው ስም ገብረ ጊዮርጊስ ሲሆን መጋቢት 14 ቀን 1884 ዓ.ም ከደብተራ ወልደ ጻድቅ ሰለሞንና ከማሆይ ወለተ ማርያም ባዩ በሻወራጃ ሜዳ ሚካኤል ተወለዱ። በሕፃንነታቸው ዘመን መንፈሳዊ ትምህርትን እየተማሩና የኮሶ ማርያምን ቤተ ክርስቲያን እያገለገሉ አድገዋል። አቡነ ባስልዮስ የ14 ዓመት ታዳጊ ወጣት እያሉ በ1899 ዓ.ም ደብረ ሊባኖስ ገዳም ገብተው ትምህርታቸውን ከመምህር ገብረ ኢየሱስ ሲከታተሉ ቆይተው በዚያው ገዳም ማዕረገ ምንኩስናቸውን እስከተቀበሉበት ድረስ ለሶስት ዓመታት አገልግለዋል። በ1909 ዓ.ም በንግሥት ነገሥታት ዘውዲቱ ትእዛዝ በመናገሻ ግርጌ ለሚሠራው የማርያም ቤተ ክርስቲያን መምህር አበምኔት ሆነውም አገልግለዋል። አባ ገብረ ጊዮርጊስ ወይም አቡነ ባስልዮስ መናገሻ አምባ ማርያምን ገዳም እያስተዳደሩ ሳሉ ከዚህ ስልጣናቸው በተጨማሪ የአዲስ አበባ መንበረ መንግስት ቅዱስ ገብርኤል ገዳም መምህርነት በ1924 ዓ.ም ተሰጣቸው። ከዚያም ቀጥሎ በ1925 ዓ.ም በኢየሩሳሌም ያሉ የኢትዮጵያን ገዳማት በመንፈሳዊ መሪነት አስተዳዳሪ ሆነው ተሹመው ለሁለት ዓመታት ካገለገሉ በኋላ ወደ አገራቸው ተመልሰዋል። የካቲት 24 ቀን 1927 ዓ.ም በአቡነ ተክለ ሃይማኖት መንበር ብፁዕ ወጨጌ ገብረ ጊዮርጊስ ዘነበረ በመንበረ ተክለ ሃይማኖት ተብለው 59ኛው እጨጌ ሆነው ተሾሙ። በዚሁ በእጨጌነታቸው ዘመን የፋሽስት ወረራ ኢትዮጵያን ባጠቃ ጊዜ በጦርነቱ ግንባር ከንጉሠ ነገሥቱ ጋር ተሰልፈው የኢትዮጵያን ሕዝብ ሲያጽናኑ ከንጉሠ ነገሥቱም ሳይለዩ የቆራጥነት ሥራ ሰርተዋል። ከንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ ጋርም በስደት ወደ ኢየሩሳሌም አቅንተው እስከ ድል ጊዜ ድረስ በስደት ቆይተዋል። ከዚያም ንጉሠ ነገሥቱ በቡሬ፣ በደብረ ማርቆስ፣ በደብረ ሊባኖስና በእንጦጦ በኩል አድርገው ሚያዝያ 27 ቀን 1933 ዓ.ም አዲስ አበባ ሲገቡ እጨጌው ሳይለዩ አብረው ነበሩ። ከድል በኋላም ከእስክንድሪያ ቤተ ክርስቲያን ጋር በጠላት ወረራ ምክንያት ተቋርጦ የነበረውን ግንኙነት እንዲታደስና እንዲቀጥል ለማድረግ በ1934 ዓ.ም ንግግር ተጀመረ። ሆኖም የግብፅ ቤተ ክርስቲያን የጵጵስና ማዕረግ የመስጠትን ልማዳዊ መብቷን ለኢትዮጵያውያን አልለቅም በማለቷ በድርድሩ ስምምነት እስከተደረሰበት እስከ 1940 ዓ.ም ቆይቶ በቀድሞ ሥልጣናቸው ሲያገለግሉ የቆዩት እጨጌ ገብረ ጊዮርጊስ አቡነ ባስልዮስ ተብለው ከአቡነ ቴዎፍሎስ፣ አቡነ ሚካኤል፣ አቡነ ያዕቆብና አቡነ ጢሞቴዎስ ጋር ጥር 6 ቀን 1943 ዓ.ም ካይሮ ላይ በእስክንድሪያው ፓትርያርክ በአቡነ ዮሳብ እጅ ተቀብተው የመጀመሪያው ኢትዮጵያዊ ሊቀ ጳጳስ ሆኑ። ሰኔ 1 ቀን 1951 ዓ.ም ንጉሠ ነገሥቱን በተገኙበት ሥነ ሥርዓት አቡነ ቄርሎስ ስድስተኛ በብፁዕ አቡነ ባስልዮስ ላይ የሲመቱን ሥርዓተ ጸሎት አድርሰው የፓትርያርክነቱን ዘውድ ባርከው ደፉላቸው። ብፁዕ ወቅዱስ አቡነ ባስልዮስ እስከ 1951 ዓ.ም ድረስ 42 አብያተ ክርስቲያናትን እንዳሰሩና 12 ትምህርት ቤቶችንም እንዳለሙ አዲስ ዘመን ጋዜጣ በጥቅምት 3 ቀን 1963 ዓ.ም እትሙ የፓትርያርኩን ሞት ተከትሎ ባወጣው ዘገባ ላይ ገልጾታል። ከነዚህም መካከል በተለይም በደብረ ጽጌ ያለውን የአብነት ትምህርት ቤት በግል ገንዘባቸው ነበር የሚያስተዳድሩት። ፓትርያርኩ በተወለዱ በ79 ዓመት ዕድሜያቸው በዚህ ሳምንት
በ1963 ዓ.ም ተርፈው በደብረ ሊባኖስ ገዳም ስራተ ቀብራቸው ተፈጽሟል። ወደ ውጭ ዜና አልፈናል። በሱዳን ጦርነት ህጻናት በከፍተኛ ሁኔታ ተጎጂ መሆናቸውን የተባበሩት መንግስታት ድርጅት አስታወቀ። ህጻናት ጦርነቱን አልጀመሩትም በውጊያውም ተሳትፎ የላቸውም ያሉት በሱዳን የተባበሩት መንግስታት ድርጅት የህጻናት መሪ ዩኒሴፍ ተወካይ የደረሰባቸው ያለው መከራ እየተባባሰ መሆኑን ገልጸዋል። ትምህርት ቤቶቻቸው እየወደሙ ነው። የህክምና አገልግሎት እንዳያገኙም የጤና ማዕከላቱ በጦርነቱ ጉዳት ደርሶባቸዋል ብለዋል ተወካዩ። ህጻናቱ ለተላላፊ በሽታዎችና ለተመጣጠነ ምግብ እጥረት መዳረጋቸውንም ጠቁመዋል። ካለፈው ሚያዝያ አንስቶ በሱዳኑ ጦርነት ከ150 በላይ ህጻናት መገደላቸውን አፍሪካ ኒውስ ዘግቧል። ኢራን ለሚጠበቀው የእስራኤል ጥቃት ራስዋን ያዘጋጀች መሆኑን ገለጸች። እስራኤል የሊባኖስ ዘመቻዋን አጠናክራ ቀጥላለች። ዓለም ነዋሴ ያረፈደው የእስራኤል በቀል ምላሽ የመጣላት የተፈራውን ክልላዊ ጦርነት ነጋሪት እንዳይጎስም መካከለኛው ምስራቅ ውርጭ ላይ እንዳደረ የቆላ ፍየል ተቆራምዳለች። ክልሉ የለየለት ጦርነት እንዳይገባ ለማቀብ የአሜሪካው ፕሬዝደንት ጆ ባይደን ባለፈው ሮብ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር 30 ደቂቃ የፈጀ የስልክ ውይይት አድርገዋል። ውጤታማ ነው ተብሎ የተገለጸው ይህ ውይይት ኔታንያሁ ፋርሷ ኢራን ላይ ሊያሳርፉ ያቆበቆቡት ምላሽ የኒውክሌር ማብሊያ ተቋማትና የነዳጅ ዘይት ማጣሪያዎቿንና ድፍድፍ ነዳጅ መሸጫ ተቋሟቷ ላይ እንዳይነጣጠር ለማሳመን ችሎ እንደሆነ የተሰጠ ማረጋገጫ የለም። እስራኤል ከነዚህ ቁልፍ ተቋማት ውጪ ኢላማ ልታደርጋቸው የምትችላቸው ሰፊ አማራጮች እንዳሉም ይተነተናል። የሀገሪቱ የሚሳኤልና ሰው አልባ ማምረቻዎችና ክምክቶች፣ የጦር ሰፈሮች፣ የስለላ ተቋማትና ራሳቸው የቴህራን መሪዎች ይገኙበታል። ኢራን ቀኝ እጇ የሆነው የሊባኖስ ሄዝቦላ መሪ ሐሰን ናስራላህና የሐማስ ፖለቲካዊ መሪ እስማኤል ሐንየ በእስራኤል እጅ ለተገደሉባት በቀል ባለፈው መስከረም 21 ማክሰኞ ምሽት የቦሊስቲክ ሚሳኤል ወጀብ ማጥቃቷ አይዘነጋም። ኢራን በዚህ እስራኤል ላይ የከበደ ጉዳት ለማድረስ ባለመ ውርጅብኝ ከዓመት በፊት የሠራችውንና ፍጡነ ድምፅ መሆኑ የተገለጸውን ፋታህ ሚሳኤልንም ተጠቅማለች። እስራኤል የተነጣጠረለትን ኢላማ ግንባር አይተረክክም ስትል ያሳነሰችው የኢራን ሩምታ ሁለት የአየር ኃይል ጦር ሰፈሮቿን ያገኘ መሆኑን ባትክድም የቆፈረብኝ መንደርደሪያ፣ ያቃጠለብኝ ጀትም ሆነ ሰው አልቦች ወይም ተተኳሾች ግን የለም ስትል ፍርጥም ብላለች። ይሁንና ኢራናውያን ባለሥልጣኖች የማክሰኞ መስከረም 21 ሩምታቸው 90% ኢላማውን እንዳደባየ ይናገራሉ። እስራኤል በዓለም ቴሌቪዥን ፊት የብረት ጣራ፣ የዳዊት ፉሪሳና ቀስት የምትላቸውን ባለ ሦስት ደረጃ የአየር መቃወሚያዎች ታጥቃ ምሽቷ ላይ የብርሃን ጠቃጠቆ የፈጠሩትን የኢራን ገዳይ የእሳት ኳሶች ከአንድ ሰዓት ላላነሰ ጊዜ ለመፋለም ተገድዳለች። ከኢራቅ እስከ ሊባኖስ፣ ሶሪያና የመን የተዘረጋና የተጋትሮ ተራዳ አክሲስ ኦፍ ሬዚስታንስ ተብሎ የሚታወቅ ተዋጊ ቅስት የዘረጋችው ኢራን ድብደባ የደረሰችበትን ወታደራዊ ከፍታ ብቻ ሳይሆን ወታደራዊ ቀውስም የሚያመለክት ነበር ይላሉ ተንታኞች። ምክንያቱም እስራኤል ኢራን አንገቴ ላይ የጠመጠመችው እባብ ብላ ከምትጠራው የኢራን የተጋትሮ ቅስት ውስጥ ዋነኛው ሄዝቦላ ባልተጠበቀ ሁኔታ ከፍተኛ ጥቃት ደርሶበት በተዳከመበት ወቅት ላይ ያደረገችው ጥቃት ስለሆነ ነው። ይህ ጥቃቷ እባቡን ከሀገሬ አንገት ላይ አውልቃለሁ፣ የእባቡ ራስ የሚገኝበትን ቴህራንንም አጠቃለሁ በማለት በረጅሙ የሥልጣን ዘመናቸው ሲያስገነዝቡና ሲዝቱ ለኖሩት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወርቃማ ዕድል ሰጥቷቸዋል ተብሎ ይታመናል። ከ2021 እስከ 2022 የእስራኤል ጠቅላይ ሚኒስትር የነበሩት ናፍታሊም ቤኔት ለእስራኤል የህልውና ስጋት የሆነችው ኢራን እስራኤል አንገት ላይ በሚገባ የወደረቻቸውን የሐማስና ሄዝቦላ ኃይሎች ደጀንነት በማታገኝበት ሁኔታ ለአደጋ ተጋልጣ ብቻዋን የቀረችበት ጊዜ ነው ሲሉ
በማህበራዊ ሚዲያ ገጻቸው ላይ በለቀቁት የቪዲዮ መልእክት አስታውቀዋል። ከዚህም በተነሳ ኢራን ብቸኛ ከአደጋ መጠበቂያ ሊሆናት የሚችለውን የአቶሚክ ቦምብ ለመስራት ከመቻሏ በፊት የኒውክሌር ተቋማቷን ልናወድም የሚገባን ጊዜም አሁንና አሁን ብቻ ነው በማለት በኔታንያሁ መንግሥት ላይ ከባድ ተጽዕኖ እያሳረፉ ነው። ይህ እንዲህ እንዳለ ኢራን ከወዲሁ ብርቱ ማስጠንቀቂያ በመስጠት ለሚጠበቀው የእስራኤል በቀል ራሷን እያዘጋጀች ነው። የኒውክሌርና የነዳጅ ዘይት ተቋማቴ ቀይ መስመሮቼ ናቸው ብላለች። የሰላጤው አረብ መንግስታትም እስራኤል የኢራንን የነዳጅ ማውጫ ማጣሪያ ወይም መሸጫ ስፍራዎችን እንዳታጠቃም ዋሽንግተን እጇን ትይዝላቸው ዘንድ እያሳሰቡ መሆናቸው ተሰምቷል። ሀገራቱ እንደሚፈሩት የኢራን የነዳጅ ተቋማት በእሳት ከበራዩ የኢራን የተጋትሮ ተራዳ ኃይሎች ደግሞ በበቀል የራሳቸው የሰላጡ ሀገራትን የነዳጅ ተቋማት የበቀል ኢላማ ያደርጉታል። የኢራን ውጭ ጉዳይ ሚኒስትር ሳይድ አባስ አራክቼም በሳውዲ አረቢያና በኳታር ጨምሮ በሰላጤው አገራት ላይ እየተዘዋወሩ ዲፕሎማሲያዊ ጉዞ አድርገዋል። ከእያንዳንዱ ሀገርም የአየር ክልላቸውን ለእስራኤል የጦር ጀቶች ክፍት እንደማያደርጉ ገልጸውላቸዋል። ዘጋርዲያንና ሌሎች ምዕራባውያን ዜና ምንጮች እንደዘገቡት ለሳውዲ አረቢያ ቤተ መንግሥት ቤተኛ የሆኑ ተንታኝ አሊ ሺሃቢ በወገናቸው ሲናገሩ ኢራኖች የሰላጡ አገራት የአየር ክልላቸውን ለእስራኤል ክፍት ቢያደርጉም በእኛ ላይ ጦርነት እንደ ከፈታችሁብን ይቆጠራል ሲሉ አስገንዝበዋቸዋል ብለዋል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ ሲደርስ የቆየው የአራት ማዕዘን ዜናችን ተጠናቋል። አብራችሁ ስለነበራችሁ ከልብ እናመሰግናለን። አሸናፊ እንዳለ ነኝ። መልካም ቀን ይሁንላችሁ።